የመገጭ መስኖ ግድብ ፕሮጀክት በፍጥነት እንዲጠናቀቅ የክልሉ መንግስት ድጋፉን አጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገለጹ። የፕሮጀክቱ አፈጻጸም 72% መድረሱም ተጠቁሟል። ጳውሎስ አየለ ዝርዝር ዘገባ አለው። ከ17000 ሄክታር መሬት በላይ በመስኖ ለማልማትና ከ45000 በላይ አርሶ አደሮችን ተጠቃሚ የሚያደርገውና ለጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ይሰጣል ተብሎ የሚጠበቀው የመገጭ የንጹህ መጠጥ ውሃ መስኖ ግድብ ፕሮጀክት ባለፉት አመታት ግንባታው በተለያዩ ምክንያቶች በሚፈለገው ፍጥነት ሳይከናወን ቆይቷል። የመገጭ የንጹህ መጠጥ ውሃና መስኖ ግድብ ፕሮጀክት ግንባታው በአጭር ጊዜ እንዲጠናቀቅ የክልሉ መንግስት የሚያጋጥሙ ችግሮችን ደረጃ በደረጃ እየፈታ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አመላክተዋል። በአማራ ክልል ከፍ ከፍ ያሉ የመስኖ ፕሮጀክቶች መሰረተ ልማቶች አሉ። አንዱ የመገጭ መስኖ። ነገር ግን የመገጭ ግድብ ሆነ ሁሉም ግድቦች ከፍተኛ መዘግየት የታየባቸውና የስራ መጓተት የታየባቸው ናቸው። የኮንትራክተሩን የመፈጸም አቅም ለማሳደግ ምንድነው መደረግ ያለበት? ተጨማሪ ኮንትራክተር ሳብ ኮንትራክተሮች እንዲገቡ ማድረግ ነው። አሁን 7 ተጨማሪ ሳብ ኮንትራክተሮች ገብተዋል። አሁን የምታዩትኝ በ7 ተጨማሪ ኮንትራክተሮች ነው ስራው እየተሰራ ያለው። ስለዚህ ላለፉት 8 ዓመታት ያልተሰራ ስራ ባለፉት 6 ወራት ተሰራ ማለት ነው። ስለዚህ እነዚህን ችግሮች ለመፍታት የሚያስችል ርብርብ እየተካሄደ ነው። የፕሮጀክቱን ግንባታ በፍጥነት በማከናወን ፕሮጀክቱም በቀጣዩ ዓመት ጥር 2014 ዓ.ም እንዲጠናቀቅ ግንባታው ሳይቋረጥ እየተከናወነ መሆኑንም ርዕሰ መስተዳድሩ ጠቁመዋል። ግባችን የነበረው ዘንድሮ ሰኔ 30 እናጠናቀቅ፣ ነገር ግን በተለያዩ ምክንያቶች ሊዘገይ ይችላል። እኔ በሚቀጥለው ዓመት የመጀመሪያው መንፈቅ ዓመት ላይ እናጠናቃለን ብዬ ተስፋ እየጣልኩበት ያለ ልቤን ሞልቼ እንድናገር እያደረገኝ ያለ ግድብ ነው ማለት ይቻላል። በቅርቡ በተደረገው ማሻሻያ የፕሮጀክቱ ግንባታ መሻሻል የታየበትና በአጭር ጊዜ ግንባታውን አጠናቆ ለሚፈለገው ዓላማ እንዲውል በትኩረት እየተሰራ ስለመሆኑን የፕሮጀክቱ መሐንዲስ ኢንጂነር ጸጋዬ መኮንን ተናግረዋል። ያው መገጭ ከ8 ዓመት በላይ የቆየ ፕሮጀክት ነው። በባለፈው ዓመትና በዚህ ዓመት ግን ትልቅ ሪፎርም አድርጎ 10 ንዑስ ተቋራጮችን አስገብቶ ኦልሞስት በ5 ዓመት ውስጥ ሲሰራ የነበረን ስራ ነው በአንድ ዓመት ከምናምን መስራት የተቻለው ማለት ነው። አሁን ከረንትሊ ፕሮጀክቱ 72% ነው ፕሮጀክቱ ያለበት አፈጻጸም ማለት ነው። የመገጭ የንጹህ መጠጥ ውሃና መስኖ ግድብ በተያዘለት ጊዜ እንዲጠናቀቅ የጎንደር ከተማ አስተዳደር የክትትልና ድጋፍ ስራ እያከናወነ መሆኑን የከተማዋ ከንቲባ አቶ ሞላ መልካሙ አስታውቀዋል። የመገጭ ግድብ ፕሮጀክት ጥሩ ሁኔታ ያለ ካለፈው ወር አፈጻጸሙ ያው ጊዜያዊ ግድብ የሚባል አለ። ለመጀመሪያ ጊዜ ወንዙን የሚያስቀረው ማለት ነው ኮፈር ዳም የሚባለው እሱ ተጠናቋል። ውሃ መያዝ ጀምሯል። በሌላ በኩል ለከተማዋ የንጹህ መጠጥ ውሃ አገልግሎት የሚሰጠው የአንገረብ ግድብን ከደለል የመከላከልና ደለሉን የማስወገድ ስራ እየተከናወነ ነው ብለዋል ከንቲባው አቶ ሞላ መልካሙ። የጎንደር ከተማን የውሃ ችግር በመጠኑም ቢሆን ያቃላል ብለን የምናስበው በሚቀጥለው አመት ደግሞ በጋ እንደ ዘንድሮው በጋ እንዳይቸገር ህዝባችን ቢያንስ ውሃ በበጋ በክረምት የሚያገኘውን መጠን ያህል ወይንም በአመቱ መጀመሪያ አካባቢ የሚያገኘውን ውሃ መጠን ያህል በዋናው በጋ ውሃው እንዳይቀንስ ለማድረግ የሚያስችል የአንገረብን ግድብ ደለል የማውጣት ፕሮጀክት ሰፊ ገንዘብ መድበን እየሰራ ነው። የግድቡ ደለል ማውጣት ሙከራ ስራ እየተሰራ ነው። ተሳክቶልናል። በሙከራ ስራው በጎንደር ከተማ እየተገነቡ ያሉ የተለያዩ ፕሮጀክቶች በፍጥነት እንዲጠናቀቁ የክልሉ መንግስት ክትትል እያደረገ መሆኑን ርዕሰ መስተዳድሩ አቶ አገኘሁ ተሻገር ጠቁመዋል።